So ዛሬ የምንመለከተው እንዴት አድርገን ወርድፕሬስን ዛምፕ ላይ እንዴት አድርገን መጫን እንደምናይ ይሆናል። ሶ እንደምናደርገው መጀመሪያ ዛምፕን እንዴት አድርገን ኮምፒውተር እንደምናደርግ ሌላ ቀን የምናየው ይሆናል። ለዛሬ ግን እንዴት አድርገን ወርድፕሬስን አትሊስት ዛምፕን ከጫን በኋላ እንዴት አድርገን ኮምፒውተር እንደምናደርግ እናያለን። ሶ እዚህ ላይ ነው የምንሆነው ዛምፕ ከዛ ኤክስዶክስ ከዛ በኋላ እዚህ ጋር ኤኒቲንግ ኤኒ ኤክስዶክስ የሚለው የራሳችን እንትኖች ሳይት የምንፈልጋቸውን የምንሰራላቸውን የምንሰራቸውን ሳይቶች ስማቸውን እዚህ ጋር እናስቀምጥና በፎልደር እያደረግን ማለት እናስቀምጣለን። ሶ አሁን ለምሳሌ እዚህ መጀመሪያ የሚያስፈልጉን ነገሮች ባይ ዘ ዌይ ወርድፕሬስ ፋይል ዚፕ ፋይል ያስፈልገናል፣ ዛምፕ ያስፈልገናል። በቃ ሁለቱ ናቸው የሚያስፈልጉን። ከዛ ፕለጊን እና ቴሞች ሌላ ቀን እያየን የሚመጣው ነው። ሶ ወርድፕሬስ የት እንደምናገኝ ዲስክሪፕሽን ላይ አስቀምጥላችኋለሁ ሊንኩን። ሶ ወርድፕሬስን ካወረድን በኋላ እዚህ ጋር ፎልደር ክሬት እናደርጋለን። ኤችቲዶክስ የሚለውን ለምሳሌ እኔ ቴስት ወርድ የሚል አንድ ፎልደር ክሬት አድርጋለሁ። ሶ እዛ ውስጥ ነው የምንሰራው ማለት ነው። ስለዚህ ቴስት ወርድን የትም ሊሆን ይችላል እዚህ ጋር እንዲቀርበኝ ነው እዚህ ጋር ያስቀመጥኩት ሌሎች ሳይቶችን ስንሰራ። ስለዚህ እኛ ሌላ ቦታ ማድረግ እንችላለን ማለት ነው። ሶ አሁን ይሄንን ቴክስት ወርድፕሬስን ኮፒ እናደርገዋለን። የትም ሊሆን ይችላል ካለበት ቦታ ላይ ኮፒ አድርገን ክሬት አድርገን ፎልደር ላይ እናመጣውና ኤክስትራክት እናደርገዋለን ማለት ነው። ሶ ኤክስትራክት አድርጎ ከጨረሰ በኋላ የወርድፕሬስ ወደ ወርድፕሬስ ስለሆነ ኤክስትራክት የሚደረገው እኛ ደግሞ እዚህ ዱፕሊኬትድ እንዳይሆንብን ሬደንደንሲ እንዳይኖር ይሄንን ከት እናደርገዋለን። ከወርድፕሬስ ውስጥ ያለውን ኤክስትራክት የተደረገውን ወደዚህ ወደ ውጭ ወይም ወደ ቴስት ወርድ ወይም ክሬት ወዳደረግነው ፎልደር ወደ ውጭ እናወጣለን ማለት ነው። ምክንያቱም በኋላ ላይ ስንጽፍ ሎካል ሆስት ቴስት ወርድ ከዛ ወርድፕሬስ ከዛ እንደዚህ እንዳንል ቀጥታ ቴስት ወርድ ወደሚለው ወይም ደግሞ ክሬት ወዳደረግነው ፎልደር እንዲገባልን እንደዚህ እናደርጋለን ማለት ነው። ሶ ይሄ ወርድፕሬስ የሚለው ፋይል አሁን አያስፈልገንም ከዚህ በኋላ እዛ ኮፒ ስላለን አያስፈልግም። ሶ ይሄንን እንደዚህ አድርገን እናወጣውና እናስቀምጣለን። ከዛ በመቀጠል ምንድነው የምናደርገው እዚህ ላይ እንመጣለን። አንድ ብራውዘር እንከፍታለን። ጉግል ሊሆን ይችላል ኦር ደግሞ እንደኔ ፋየርፎክስ ሊሆን ይችላል ኦር ብሬቭ ሊሆን ይችላል ኤኒቲንግ ብቻ ኤኒ ብራውዘር መጠቀም እንችላለን። ሶ ሎካል ሆስት php myadmin ብለን php myadmin ስንል phpያችንን አድሚን የሚያደርግልን php myadmin የሚለውን ፔጅ ይከፍትልናል። ይሄ እዚህ ላይ ዳታቤዛችንን ክሬት ማድረግ እንችላለን ማለት ነው። ሶ ዳታቤዝስ ላይ ክሊክ እናደርጋለን። ሶ እዚህ ክሬት ዳታቤዝ የሚለው ዳታቤዝ ኔም ኤኒቲንግ ለምሳሌ ቴስት ሄሎ የሚል አንድ ዳታቤዝ ክሬት እናደርጋለን ማለት ነው። ክሬት ዳታቤዛችን ቴስት ሄሎ የሚል ክሬት አደረግን። ኒው ታብ then local host ቴስት ወርድ ማለት ይሄኛው ቴስት ሄሎ ነው። ይሄኛው ቴስት ሄሎ ነው። ቴስት ወርድ ማለት ይሄኛው ማለት ነው። እዚህ ጋር ክሬት ያደረግነው ፎልደር ነው። ሶ ቴስት ወርድ ብለን ኢንተር ወይም እናንተ የዚህን ስም ሌላ ልታደርጉ ትችላላችሁ። ኤኒቲንግ ለምሳሌ እንደ ካምፓኒ ኔም ወይም ደግሞ ዲዛይን እንደምታደርጉት ዌብሳይት የተለያየ ሊሆን ይችላል ማለት ነው። ሶ ኔክስት እንመጣለን። ከዚህ በኋላ ምን እንደምናስገባ ነው የሚነግረን። ሌትስ ጎ እንለዋለን። ሶ ዳታቤዝ ኔም ዩዘር ኔም ፓስወርድ ዳታቤዝ ሆስት ቴብል ፕሪፊክስ እናስገባለን። ዳታቤዝ ኔም ማለት የዳታቤዙ ይሄኛው ዳታቤዝ ሄሎ ወይም ቴስት ሄሎ ያለው እናንተ ደግሞ ሌላ ልትሉ ትችላላችሁ። ሶ ቴስት ወርድ ቴስት ሄሎ ነበር ያለው። ከዛ ዩዘር ኔም ባይ ዲፎልት ዳታቤዝ ዛምፕን ስንጭ ነው የሚመጣው ሩት ነው። ሩት ነው
ሌላ ካስፈለገ ሌላ ማለት ትችላላችሁ። እሱ እንዴት አድርገን እንደምናደርገው እናያለን ኔክስት ቪዲዮ ላይ። ወርድፕሬስ ፓስወርድ ባይ ዲፎልት የለውም። አስፈላጊ ነው ካላችሁ ደግሞ እንዴት እንደምናስገባ ኔክስት እናያለን። ፓስወርዱ አይኖረውም። ይህንን ባዶ እናደርገው ሩት የዳታቤዝ እናስገባለን። ከዛ ዳታቤዝ ሆስት ሎካል ሆስት ነው። ቴብል ፕሪፊክሳችን አያስፈልገንም መስጠት አያስፈልገንም። ሰብሚት እንላለን ማለት ነው። if there is anything error ካለን anything wrong ከተፈጠረ እዚህ ጋር ይነግረናል። ግን ከሌለ ግን እንደዚህ አይነት ነገር ነው የሚያመጣላችሁ። ካለ ተመልሳችሁ የዳታቤዛችሁን ስም ምናምን ቼክ ማድረግ ይኖርባችኋል ማለት ነው። run the installation እዚህ ጋር ምንድነው የሳይቱን ታይትል ወይም ደግሞ የዌብሳይታችሁን የፔጃችሁን ታይትል እዚህ ጋር ነው የምታስገቡት። ከዛ ዩዘር ኔም ማለት ደግሞ በኋላ ላይ እንደ አድሚን ስትገቡ የምታገኙት የምትገቡበትን ስም፣ ለምሳሌ አድሚን የሚል ጽሁፍ ሊሆን ይችላል ወይም ስማችሁን ሊሆን ይችላል or something else ሊሆን ይችላል። ስለዚህ እሱን እዚህ ጋር እናስገባለን። ፓስወርድ ባይ ዲፎልት ጀነሬት የተደረገው ይሄ ነው። ይሄንን ብትጠቀሙት ጥሩ ነው፣ ምክንያቱም ስትሮንግ። አይ ደግሞ የራሳችን አለን የምትሉ ከሆነ ደግሞ የራሳችንን መጠቀም እንችላለን ማለት ነው። እዚህ ላይ ዩዘር ኔማችንን ልክ እንደዛው በራሳችን መጠን ማስገባት ይሆናል ማለት ነው። ኢሜል አድሬስ እዚህ ጋር ማስገባት አለብን፣ መስት ነው ማስገባት አለብን። ምክንያቱም በኋላ ላይ ፓስወርድ ቢጠፋብን ዩዘር ኔም ምናምን ቢጠፋብን ኮሬክት የምናደርገው በዛ ስለሆነ ማለት ነው። እነዚህኞቹን ፊል እናደርጋለን ማለት ነው። እነዚህን ፊል እናደርጋለን እንደዚህ። ኢሜል አድሬሳችንን ፓስወርዳችንን እናስገባና ዩዘር ኔማችንን ታይትላችንን ካስገባን በኋላ ኢንስቶል ወርድፕሬስ እንለዋለን። አሁን ሰክሰስፉል ነን። ኢንስቶል አድርጎ ጨርሶልናል። ኢረር ሊኖር አይችልም። መጀመሪያ ላይ ነው ኢረር ሊኖር የሚችለው፣ ምናልባት የዳታቤዝ ኔም ስህተት ካለ or something የዩዘር ኔም ስህተት ካለ የዳታቤዛችን ስህተት ካለ ነው እንጂ ከዛ በኋላ ያለው ነገር ችግር አይኖርም። ከዛ በኋላ ሎጊን ነው የምናደርገው። ግን ሎጊን ከመንካታችን ይልቅ እንዴት አድርገን በኋላ ላይ የሚያስፈልግ ነገር ስላለ እሱን ይህንን ሳይት እንዴት አድርገን አድሚን አክሰስ እንደምናደርገው እናያለን ማለት ነው። ሎካል ሆስት ቴስት ወርድ ነው ቴስት ወርድ፣ ከዛ wp ከዛ አድሚን ብለን ክሊክ እናደርጋለን ማለት ነው። ይሄ ነገር ይመጣልና ዩዘር ኔም እና ፓስወርዳችንን ቅድም ያስገባነውን እናስገባለን ማለት ነው። ከዛ አድሚን ሊሆን ይችላል or something ለእኔ ቅድም አድሚን ብዬ ያስገባሁት ማለት ነው። እሱን እናስገባለን ማለት ነው። ከዛ እዚህ ጋር ፓስወርድ እና ዩዘር ኔማችንን ካስገባን በኋላ ሎጊን ማለት እንችላለን። ሪሜምበር ሚ ብለን ሎጊን ማለት እንችላለን። ሪሜምበር ሚ የምንለው ኔክስት ታይም ላይ ስንመጣ እንዲያስታውሰን ወይም ደግሞ እነዚህ አይነት አድሚን ዩዘር ኔም እንዳይጠይቀን የምናደርግበት ይሆናል ማለት ነው። ወርድፕሬስ ዳሽቦርዱ ወይም ኢንተርፌሳችን ይህንን የሚመስለው ነው። ይህንን ተጠቅመን ነው ዌብሳይት ዲዛይን የምናደርገው ማለት ነው። ፖስት፣ ሚዲያ፣ ፔጅ፣ ኮመንትስ፣ አፒራንስ፣ ፕለጊንስ፣ ዩዘርስ፣ ቱልስ፣ ሴቲንግስ የሚሉትን በአጠቃላይ ኔክስት ቪዲዮ ላይ የምናያቸው ነው ማለት ነው። እዚህ ጋር ፕለጊኖችም ስላሉ ሌሎችም ነገሮች ስላሉ እሱን የሚቀጥለው ቪዲዮ ላይ የምናየው ይሆናል። ኮንግራቹሌሽንስ። ለመጀመሪያ ጊዜ ዌብሳይት ወይም ደግሞ ወርድፕሬሳችንን ክሬት ማድረግ ችለናል ማለት ነው። ቴንክ ዩ ሶ ማች ስለተከታተላችሁ አመሰግናለሁ።